ሰላም ሰላም፣ እንኳን ወደ ዝኒቲው በሰላም መጣችሁ። የዛሬ ቪዲዮ ደግሞ ስለ ክሪስማስ ዴኮሬሽን ይሆናል። ያው እንደምታውቁት የክሪስማስ ታይም እየደረሰ ነው። እዚህ ኢትዮጵያም ደግሞ የክሪስማስ አይ ቲንክ ኔክስት መንዝ ነው እና እኔ የቤቴን ዴኮሬሽን ስሰራ ራሴን ሪከርድ አድርጌ ይችን ቪዲዮ አዘጋጅቻለሁ። ስለ ዴኮሬሽን አንዳንድ ሀሳብ ከእናንተ ጋር ለመከፋፈል ነው። አይ ሆፕ ዩ ላይክ ዲስ ቪዲዮ። አብራችሁን ቆዩ። እንግዲህ በዚህ አመት ትንሽ ክሪስማስ ትሪያችንን አፕዴት ለማድረግ ሞክረናል። አዲስ ከመግዛት ይህን ስኖፍላክ ከአማዞን ላይ ኦርደር አድርጌ የተሰ ፓውደር በስፕሬ ባረ ውሃ ይረጭና መጀመሪያ ላይ ከዛ እንደምታዩት ላዩ ላይ ይነሰነሳል። ከዛ እንደገና ከሌላ ስፕሬ ይደረግና ቀኑ ለ24 ሰዓት ውጭ ያድራል። ከዛ ሲደርቅ ያው ወደ ቤት እናስገባዋለን። ና ትሪው ትንሽ ስኖ የፈሰሰበት ይመስላል። ከፈለጋችሁም በደንብ ነጭ እንዲሆን ከፈለጋችሁ ማድረግ ትችላላችሁ። እኔ ግን ትንሽ ላይት እንዲሆን ስለፈለግኩ እንደዛ አድርጌዋለሁ ማለት ነው። ከዛ እሱ የደረቀውን ካስገባሁ በኋላ የመጀመሪያው ስቴፕ የሚሆነው የመብራት ላይቶቹን ነው መጀመሪያ የማደርገው። ያው እንደምታዩት ከላይ ጀምርና በደንብ እንዲዳረስ ኬርፉሊ አዞረዋለሁ ማለት ነው። ዘ ሆል ክሪስማስ ላይቱ አንድ ቦታ ኖሮ አንድ ቦታ ሳይኖር እንዳይቀር በደንብ እንትን እንዲያደርግ እንዲዳረስ በጥንቃቄ እንግዲህ እንደምታዩት ክሪስማስ ትሪው ላይ አደርጋለሁ ማለት ነው። ከዛ በኋላ በደንብ እንደተዳረሰ ካወቅኩ በኋላ መብራቱን አበራና አሁንም ቼክ አደርገዋለሁ። ከዛ እያየሁኝ ራቅ እያልኩ እያየሁኝ በደንብ ያልተዳረሰበት ቦታ የሚመስለኝ ቦታ ላይ በደንብ እንዲዳረስ መብራቱን፣ ከዛ መጨመር የሚያስፈልገኝ ቦታ ላይ እጨምራለሁ ማለት ነው። ለዚህ ክሪስማስ ትሪ እንግዲህ የተጠቀምኩት 3 ሴት ኦፍ ላይት ነው። ያው በደንብ መብራቱ ሲኖር ክሪስማሱ ደግሞ እንዲያምር ስለሚያደርገው ማለት ነው። መብራቶቹ ኤቭሪዌር እንደተዳረሱ ካረጋገጥኩኝ በኋላ በዚህ አመት እንግዲህ ባፍሎ ቼክ ሪበን ብላክ ኤን ዋይት ሪበን ነው ላይ ያደረግኩት። ከአማዞን ላይ ነው የገዛሁት። እሱን መብራቱን እንዳደረግኩት ከላይ ጀምሬ ወደ ታች በደንብ አዞረዋለሁ። ማስተካከሉ መጨረሻ ላይ ነው። መጀመሪያ ግን ያው ረዘም ያለ ነገር ስለሆነ አንዳንድ አይቲ መቁረጥም ትችላላችሁ። የቆራረጣችሁ ዙሪያውን እየለካችሁ የቆራረጣችሁ ማድረግ ትችላላችሁ። እኔ ያው እዚህ ጋር እያዞርኩኝ ነው እስከ መጨረሻው ድረስ ክሪስማሱ ላይ ጠመጥመዋለሁ። ከዛ ከጠመጥምኩኝ በኋላ ያው በደንብ መልክ እንዲይዝ በኋላ ላይ ነው ማስተካክለው። ሪበኑን ዲያጎናል ማድረገው መጨረሻ ላይ ነው። ከጠመጠምኩኝ በኋላ የሚቀጥለው ስቴፕ ውልቢ ኦርናመንት ነው። እሱን እንግዲህ የኔ ጌጣጌጦችን ኦርናመንቶችን በሙሉ የገዛዋቸው ከዳለር ስቶር ነው። ያው ሌላ ስቶር ሞር ኤክስፐንሲቭም ነገር ይኖራል፣ ግን ዴኮሬሽን ኤቭሪ ሊቀይር የሚችል ነገር ስለሆነ ከዳለር ስቶርም ዴይ ሃቭ ኦል ካይንድ ኦፍ እንትን ጌጣጌጦች ከዛ ሄዳችሁ መግዛት ትችላላችሁ። በጣም ኮስት ኢፌክቲቭ ነው። እሱን ገዝቼ እንግዲህ እነዚህ 2 ዓመት 3 ዓመት ይሆናቸዋል አስቀምጫቸው ነው። እነሱን በደንብ ኤቭሪዌር ከልጄ ጋር ሆነን ነው እንግዲህ እንደዚህ ያደረግ ነው። እሱንም በኋላ ላይ እያየሁ በደንብ አስተካክለዋለሁ። አሁን መሰቃቀሉ ላይ ነው። ከዛ እሱን ከሰቃቀልን በኋላ ያው መብራቱን አብርተን ደግሞ ኢትስ ጌቲንግ ዳርከር ቼክ እናደርገዋለን ማለት ነው።
ይሄኛውም ሰርክል ነገር እዚያ ጋር ሪት ይሉታል። ያው በር ላይ የሚሰቀል ወይ ደግሞ ፋየር ፕሌስ ካላችሁ ላይ ላይ የሚሰቀል ነው። እሱንም የተረፈኝን ሪቫን ላይዋ ላይ ችክቧን ከዳለር ስቶር ነው የገዛዋት። ከዛ ላዩ ላይ እንደዚህ እንደ ምንድን ነው ጫማ እንደሚታሰር ሪቫኑን በእጄ ራሴን የሰራሁት። ከዛ በኋላ እነዛን ኦርናመንቶችም በዙሪያው ቋጥሬ ቋጥሬ መጨረሻ ላይ እንዴት እንደሚሆን ታዩታላችሁ። ራሴ ነኝ የሰራሁት። ቢካዝ ኖርማሊ ልግዛ ብትሉ ዝ ኤክስፐንሲቭ ስለሆነ ሲምፕል እንደ ደግሞ ኤቭሪ ይር እንደፈለኩት ከለሩን እቀይረዋለሁ። ከዛ በኋላ ይሄኛውም ደግሞ የነበረኝ ከፋየር ፕሌስ ላይ የሚቀመጥ ነው። እሱንም ስፕሬይ አድርጌ እንደዚህ ቀይሬዋለሁ። ስኖዊ እንዲመስል አድርጌዋለሁ። ከዛ በሚቀጥለው ቀን እንግዲህ ጠዋት ላይ የፋየር ፕሌስ ላይ ያለውንም ደግሞ ነገር ዴኮሬት አረገዋለሁ። ኤግዛክትሊ ልክ ትርኪስ መስትሪው እንዳደረግኩት ምንድን ነው መብራት እና ደግሞ እነዛ ኦርናመንቶችን ሻማዎች እነሱን ተጠቅሜ እንግዲህ እዛ ጋ ያለችዋን ኤሪያ ደግሞ ለማሳመር ሞክራለሁ ማለት ነው። እንግዲህ ፋይናሊ ምን እንደሚመስል ታዩታላችሁ። እንግዲህ ባለን ነገር ሲምፕሊ ያው ከለሮችን ፒክ እያደረግን እንደዚህ ብዙ ገንዘብ ሳናወጣ ያለንን ክሪስማስ ትሪ በደንብ ዴኮሬት ማድረግ እንችላለን ማለት ነው። ያው እንግዲህ ፋይናል ይህን ይመስላል። ሬባኖችም የነበሩኝን ሬባኖች ነው ተጠቅሜ ያደረግኩት። እነዚህን በሙሉ ከዳለር ስቶር ነው የገዛዋቸው። ያው እንግዲህ ልጅ ከወለድን በኋላ ሌላ የጀመርነው አንድ ትራዲሽን ደግሞ ይሄን በረት ገዝተን ያው ለልጆቻችን ዋናው የገና በዓል ምክንያት የኢየሱስ ክርስቶስ መወለድ የተወለደበትን ምክንያት የምንነግርበት በጣም ጥሩ ቱል ሆነናል ለእነሱ ለማስረዳት። እና ያው ኤቭሪ ክሪስመስ ባክስ ከፍተን እያንዳንዱን ካራክተር እያወጣሁ እነማን እንደሆኑ ኢየሱስ ክርስቶስ ለምን እንደተወለደ ወደ ምድር ለምን እንደመጣ መጽሐፍ ቅዱስ ላይ የተጻፈውን እውነት የምነግርበት መንገድ ነው እና በጣም ጥሩ ቱል ሆኖልናል ለልጆቻችን። ያው ትንሹ ልጄ ብዙ ገና ህፃን አንድ አመቱ ነው፣ ብዙ አይገባውም። ግን ያው ከልጅነታቸው ጀምሮ ሚሞሪው በጣም ደስ የሚል እና ያው የክሪስመስን ጊዜ የሚያስታውሱበትም ይሆናል እና ጥሩ ቱል ሆኖ አግኝተነዋል። ያው አማዞን ላይ በጣም ብዙ አለ። እኔ ያው እዚሁ ከዳውንታውን ሌን የገዛሁት እና ልጆች ካሏችሁ ጥሩ ነው፣ ቢኖራችሁ ኦርደር አድርጋችሁ ብትጠቀሙበት ጥሩ ነው ብዬ ሰጀስት አረጋለሁ። እንግዲህ በመጨረሻ መጨመር የምፈልገው ነገር ክሪስመስ ስንሰራ ከለር ምርጫችን በጣም ወሳኝነት አለው እና እኔ ብዙ ጊዜ ክሪስመስን ስሰራ ከማክሲመም ከሶስት ከለር በላይ አልጠቀምም እና ምክንያቱም በጣም ዝብርቅርቅ ያለ እንዳይሆን አንድ ወጥ ከለር ሲሆን በጣም ለማየትም የሚያምር ይሆናል። በዛ ላይ ደግሞ ፎከስ አድርጋችሁ አንድ ከለር ላይ በደንብ መስራት ትችላላችሁ እና ያው ክሪስመሱን ከመስራታችሁ በፊት ከለር መርጣችሁ በዛ ላይ በከለራችሁ ላይ ተመስረ ታችሁ የምትገዙትን ነገር ሁሉ በመግዛት ክሪስማሳችሁን ሲምፕል ናይስ ኤን ኤሌጋንት ማድረግ ትችላላችሁ። ብዙ ወጪ ማውጣቱ ላይ አይደለም ዋናው፣ ዘ ዌይ ዊ ዴኮሬትድ ዳትስ ኦል ማተርስ። እና ያው ከለር ምርጫችሁን ፎከስድ ብታደረጉ በጣም ጥሩ ነው ብዬ እመክራለሁ። እንግዲህ ቪዲዮዬን እንጆይ እንዳደረጋችሁት ተስፋ አደርጋለሁ እና ኢፍ ዩ ላይክ ኢት ደግሞ ሼር ኤንድ ኮመንት ማድረግ እንዳትረሱ፣ ላይክ ማድረግ እንዳትረሱ። እንደገና ደግሞ ቪዲዮን እያያችሁ ለዝኒቲዩ ቤተሰብ ያልሆናችሁ ሰብስክራይብ በማድረግ የዝኒቲዩ ፋሚሊ እንድትሆኑ ጥሬን አቀርባለሁ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሰላም ሁኑ።